ካየው ለምን ግንባሩን በቀጥ ይታል ነደርከው? አላሎ ጫካው ታሟላሎ ሄደን ነው የከፋን ጊዜ መደብ ማን ተሰንደቁሽ ከገባ ይምር ገዳይ ሲያረፍ አፈር ነሞ አጭገሰግሳል ገዳይ ሲያረፍ አፈር ነነነ አጭገሰግሳል ያንዶም መሰደጃ ያንዱን ቀኑ ደርሷ ነነ ምን እንዳልሆን ማን ይነካኝ ተራምጀም ሳልራመድ ማውቋ ነው የሰንደቁ ማንም አይነካ ማንም እና ተዚህ ምን አለ አንተ ፍሽፋሻ ግሪንጃን ጣልኝ ደሙን ነው የምጠጣው ይውል እኔ ላንድ ወቋቋሽ ለዋሻ መዝወር ሰው አይደለሁ አንተ እግሬን ጠብቀ ከእኔ ነው ዘንድ አልተኛህም አይ አይታል አይታል አላርግም አራለን የምትመለከቱት ሰይፉ በኢቢኤስን ነው ገዳይ ሲያረፋፍድ እንዴት መጣ ልትሉት ይችላልላችሁ እስኪ እዚህ አካባቢ እንዴት ነው ኮሎኔል ጌትነት ሰላም ነው አለን እግዚአብሔር ይመስገን ሁሉ እንግዲህ አንቱ ነው ወይስ አንተ ነው ምለው አንተ ነው አንተ ነው አንተ ነው ጥሩ አው ሁለት ነገር አይደል ያለ አንድም የኪነ ጥበብ ሰው መሆን አለ ወታደርም የራሱ የሆነ የክብር ቦታ አለው ስለዚህ አንተ ብነ ሽወጥሩ ኮሎኔል ጌትነት የመከላከያ ህዝብ ግንኙነት ነው እንዴት ነው አቀባበል ግን አቀባበል ላይ ያረከው በውትድርናው ላይ አለ ህዝብ ግንኙነት ከመሆን ኮሎኔል እስከመሆን ደርሳል ቲያትሪካል አርት ደግሞ ተመረቀ ፊልሞችን ሰራለ ቲያትሮችን ተሰራ ነበርና ነፍሴቱ ጋር ነው ያለው ከሁለቱ እኮ 50-50 እንዴ በለጠው ውትድርና ነው በቃ የተሰጠኝ ምነው ውትድርና ነው አንዳንድ የውትድርና ትልቅ የኢትዮጵያ ሰዎች ሲናገሩ ድጋሜን ብንፈጠር ወታደር እንሆናለን ይላሉ እኔ እዛ ካታጎሪ ነኝ ኦ ይሄ ስለዚህ ቲያትርና ውትድርና ለምርጫ ቢቀርቡ ውትድርናው ነው የምትመርጠው እንዴት ይጠየቃል ነው አዎ ምርጫም ነው ያለው ውትድርና ምርጫ ነው እንጂ ኪነ ጥበብ ስለሆነት መናገር እጇን ዘርግታ ነበር የተቀበለች ግን ደግሞ እኔ ምርጫዬም ለዚህም ለመማርም ያበቃኝ ራሱ ውትድርና ስለሆነ በቃ ቲያትሪካል አርት ጋሻ ባታ ሞክራስ ተምሯል ቲያትሪካል አርት ምሩቅ ነው እንደውም ፎቶ ላይ ያየው ነበር ከጋሽ ተስፋዬ ጋር ይሄ የት ነው ኮሎኔል ይሄ አፋጀሽኝ ተውኔትን ሰርተን ጋሽ ተስፋዬ መምህራችን ናቸው ፕሮፌሰር ተስፋዬ ገሰሰ ነፍሳቸውን ይማር ቲያትር ኢን አፍሪካ አስተምረውኛል እና ያንን አፋጀሽኝ የአርበኛው ባለቀኔ ይፍታህ ንጉሴ ስራና አባተ መኩሪያ አዘጋጅቶት እዛ ላይ ተዋናይ ነበርኩኝ እሱን ቲያትር ካሳየም በኋላ ለምታሳቢያ አዎ ጋሽ ተስፋዬ ቀልድ ይችላል ዋው ታለኝ ያረጋት ነገር በጣም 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 እንዴ አበላልጥ በትባል ከጋሽ ተስፋዬና ከጋሽ አባተ በጣም ቅርበት ስላለኝ ነው በጣም ቅርበት ያለኝ ጋሽ አባተ ነው በጣም በጣም ማለት ነው ቤተሰባዊ ሆነ ቅርበት ነው ያለ ያው እኔንም የሚለኝ ጌትነት ብሎ ጠርቶኝ ያውቅም ያው ባቾችም ስላሉ ዩኒቨርሲቲ ስንማር ሬጉላር ተማሪ ነኝ 2004 ነው ግራጁዌት ያደረኩት ተመስገን ነው የሚለኝ ለምንድን ነው ሁለት ነገር አለ አንድም ያ የኛ ባች በጣም አሪፍ ባችም ይባለው ነው ምንም ዓለም አጋነ እንደማን ነበር አጭስ ለማስተዋወስ አሁን እንኳን በማስተማር ላይ ያሉ ልጆች አሉ ቻላቸው ፈረጅ የሚባል አሁን ጎበዝ መምህር ነው ያንንም ተማሪ የነበረ ነው እና ለምሳሌ አሁን ያስተማሩ ያሉ ልጆች አሉ ስለሽ ደረጀ የሚባል ጓደኞቻችን በሙሉ ከዚህ ገዳይ ሲያረፋፍድ ቄሱን ወክሎ የሚሰራው አሁን ወሎ ዩኒቨርሲቲ መምህር ነው እሱም ራሱ እንደውም ትንሽ በባቹ የሰቀለን እሱ ነበር ድቁንናም ስላለ ይዞዛል አይረሳም በቃ አልተቻለ እሺ እና ብዙዎቹ በጣም ውጤታማ ናቸው በቃ የኛ ባች እና አባተ መኩሪያ ከዛም ባሻገር ምንድነው አሁንም ትውልድ አለ ተመስገን ነው
ተመስገን ነው አልነጠፈም አሁንም አልነጠፈም አይነን ነገር ነው ባይዘው ወይ በጣም የሚገርም ሰው ነው እኔ ከመለው በላይ የኢትዮጵያ ህዝብ ስለሚያውቁ እዛ ምን ላደርግለት ለዚህ ሰው ጋሽ ያልኩት በቃ አግብቻለሁ የመጀመሪያ ልጅ ከወለድኩ ልጅን ላንተ ማስተዋሻ ተመስገን ለዋለው አልኩት እሺ ያው ሲወለድ ወንድ ልጅ ተወለደ ተመስገን የትነጠ እና የመጀመሪያ ልደት ቀን ከመኖርበት ቤት መጥቶ ልጅ ልደት ላይም ተቃፍሏል እሱም ራስ ፎቶ ምንም ሁሉ አለ እንደው እግዚአብሔር ሰጥቶ ወንድ አረጋው ሴት ብትሆንስ ኖሮ ወንድ ስኮልድ ድረስ ተጠብቃለህ እኔ ተመስገን የምትል መስሎኝ ነበር ቃል የገባው ለተመስገን ነው ለትውልዱ በተለይ ውትድርናው ላይ ያለ ጎን ለጎን ደግሞ ቲያትር ስትማር ሁለቱ የሚጋጩ ስለሆነ ብዙ ጊዜ ተገመገም ነበር የሰማሁት ነው እንግዲህ መገምገሙ ምንድነው እንዴት ለምሳሌ ቤቶች ላይ ተውናል ቤቶች ላይ ከነ ከጋ እውነት አዎ እና ሚስተር ማሊያውጣ እንደሚችል ገምት እና ይገመገም ነበር ቤቶች ላይ በመስራቱ ራሱ እውነት ነው አዎ እውነት ነው ያው በተለያየ ነገር አንዱ ማጎደለው ብሎ በሚያስበው ልክ በሁለተኛም አንዳንዱ ካቅ ውትድርና እኮ እንደዚህ ያለ ነገር አለው ምናምንና እንዴት እንደዚህ ይሆናል የሚልም አለ አንዳንዱ ገብቶት አንዳንዱም ሳይገበው ይገመግማል እና ለምሳሌ ገዳይ ሲያረፋፍድን የኛው ታደር እንደዚህ ይገላል እንዴ ምናምን ወይ ደሞ እዛ ቤቶች ላይ ስትተው እንደዚህ ኮኔሬል አይደል እንዴ እንዴት እንደዚህ ይሆናል ምናምን ይላል በግምገማ ላይ አይ አንዴ እንደውም ሲገመግም ገጸ ባሪው እኮ ነው ጌትነት አይደለም እንደዛ ይሆነው ምናምን አይ አይቻለሁ ራሱ ሲወድቅ የዳቦ ስማ ታወጣለታ ያው ኮሎኔሉ ነው ደቀው ራሱ ነው ደቀው ነው ሊለያ ይችላል አዎ እኔ ግን እንደው ያው ሹክ ያለኝ ነገር አንድ ለቀረጻ ወደ ገጠር አካባቢ ሄደን አለና ከዚህ በኋላ ጌትነት ይጨርሰው አለኝ አዎ ንብረት ገለው ጋ ቤቶችን መስራት ብቻ ሳይሆን እኔ እዛው ዩኒቨርሲቲ ያለው ሞካክራለሁ ጽፉም ነፍሳቸውን ይማራውንም ለጋሹ ብሸት ወርቅ አለማ አንበሳ ማስተዋቂያ ጽፍላቸው ነበር ጽፉ ጽፋለሁ ዲኬቲ ላይ የሚወዳደሩ ነገር ያሸንፉበታል በኔ ጽፉ እና በዛ ነው ችሮታው ከልካይ ምን ንብረት ገለው ምናምን የኔን ስራ ልንሰራ አንድ ገጠራማ ቦታ ይሄር እሺ ትታወቃለሽ ልጅቷም እኮ ተዋናይት ነች አዎ ተዋናይት ናት ትንሽ አለባበሷ ምናምን ጎላለና ገዛ ገጠራማ ቦታ ላይ ሄደን ያው የገጠር ሰው አለ አይደለ ለመጥለፍ ምናምን ሙከራ ተመኝዋት መሰለኝ እኔ ሰማሁት ለተውኔት ሄዳችሁ ከዛ በኋላ ቀን እየቀረጻችሁ እቺ የምትታወቀው አለች አንድ ረዘም ያለ ደስ የሚል ጥሩ ሰውነት ያለው የገጠር ልጅ ታያለችና ውይ ቁመናው ሲያምር ዝግባ የሚባለው ይሄ ነው እንዴ ብላ ጠየቀችና እሱ ሰምቷል አሉ ማታ ላይ ጓደኞቹን ይዞ መጥቶ ጠልፌ ካልወሰድኩ ምን ነው ሲባል እንዴ ከዚህ በላይ ምን ታርግ እንግዲህ ፍቃደኝነቷን ፍላጎቷን በአደባባይ ተናግራለች አለ ነው ያለኝ እንግዲህ እከ እንግዲህ ይሄንን እሱ ሰምቶ ጨማምሮብኝ ወንድ ግን ጠለፋ ሙከራ አው ነበር ያው ትንሽ አለ አይደለ እኛም ምናሳየውን ማሳይተን ምን ብለን ተግባብተን ነው ረፍ አይ ማድነቅ መብቷ ነው አው መከባበር ማለት እኛም አናስነጥቅም ብለን መጣ አሁን የመከላከያ ህዝብ ግንኙነት በቃ ብዙ መረጃዎች ባንተ በኩል ነው ለህዝብ ቢደርሱት የነበረውን ለምሳሌ የጓደኛ ለውጥ በፊት አብራቾት ተውኔት ከመትሰራቸው ጋር የመገናኘት ነገር አለ ወይንስ ይሄኛው ህይወት ሲሪየስ ነውና ከነዛ ሰዎች ጋር እንድትገናኝ ያደረገ? አዎ አሁን የሙሉ ጊዜ ስራ ስለሆነ ኦልሬዲ ይሄንንም ስራ ዩኒቨርሲቲ ልክ 2004 እንዳቋረጥኩት ግን ከሰዎች ጋር አገናኛለሁ አሁንም ባለችኝ ቀዳዳ ባለችኝ የስራ ክፍተት ጓደኞችን አገኛለሁ መምራኖች በጣም በርካታ በተለያየ አጋጣሚ አሁን ለምሳሌ ለመከላከያ ክብር ቆማለሁ የሚል ፕሮግራም የኪነ ጥበብ ሰዎች ሲያዘጋጁ መምራኖች የነበሩ እንደገና ማብራውኝ የተማሩ ሰዎች አገኛለሁ በስራ ማጋጣሚ እንጂ የሙሉ ጊዜ ስራዬ ይሄ ነው አው ትድር ነው ነው አሁን እንዴ የመመለስ ተስፋ አለ ወዴት ወደ ተውኔቱ አይሆንም ምን አልባት እንግዲህ ጥረታ ከወጣ በኋላ
አዎ ሸምግሌ ነው ማለት ነው በሽታ አይለቅ ያዘ በሽታ ደም ውስጥ ነው ያለው አዎ አዎ ያው by the way እኔ ሰንፈ በነገራችን ላይ 82 ታጋዮች ሲመጡ ሲጨፍሩ አይቼ ነው ዘለዬ ገቦ ደርግ ምንድነው ኢህአዲግ ምንድነው ማውቀው ጣጣ የለኝ እሺ ብቻ ሲጨፈራየው ዘለዬ ዘፈን ምን ያህል ዘፈን እንደምትወጡ አዎ ገቦው 82 ነው እንደዛ ያየሁት 83 ወደ ውትድርና ተቀላቀዬ በጣም በርካታ እስከ ሻለቃ አዛዥነት ደረስኩና እንደውም አንዳመራሪ ምን አለኝ ወደ ስታፍ አይነን ነገር ሳዘነብል አይ እንደዛማ ከሆነ የኪነጥበሙ ያለኝና አስገቡኝ ምናምን አልኩ እኛ ሻለቃ አዛይ ስንሰጠው እሱ አዝማሪነት ያሰኘዋል እንዴት እናድርግ የጣሊያኑ ጠቅላይ ሚኒስተር ካሴት ታሳተሙ አልኩ አዎ ያን ያ የሚላን ባለቤት አዎ ሞክረው ነበርና እሷን ምሳሌ ተጠቀምኩ እና ላኩኝ ምናምን አልኩ ግን ስታፍ በመግባቴ ነው በጣም በርካታ መሳሪያ ተመረ ያለው ከኔ የሚበላልጡ መሪዎች እንዳሉ ምን ጥያቄ አለው አሁንም በጀግንነት የሚፋለሙ አሉ ምንም ጥያቄ የለውም ጀግና ነው የኢትዮጵያ መከላከያ ሰራዊት ልክ በዛ ጀግና ሰራዊት ውስጥ ኖር ስለነበረ ብዙ ነገሮች ነበሩ ያው ወንኖም ነበር አሁን ለምሳሌ ወደ አሜሪካ ብትሄድ ሮናልድ ሬገን መሪ ሆኖ ከሆሊውድ ሲመጡ የአሜሪካን ህዝብ በቃ በጣም ብዙ ነገር ሲል ነበር ማለት ፊልም መሰለው ወይ ከሚለው ጀምሮ አሁን ግን በአሜሪካን ታሪክ እንደ ሮናልድ ሬገን አይነት በቃ ምርጥ መሪ የላቸው የኪነ ጥበብ ሰው ውትድርናው ላይ ወይም ደግሞ አመራር ላይ ወይም ደግሞ የሆነ ኮስተር የሚባልበት ቦታ ላይ መቀመጥ የማይችል የሚመስላቸው ሰዎች ያሉ ይመስለኛል እንደዚህ አይነት ሰዎች አጋጥሞ ያውቃል እውነት ነው አሁን አንዳንድ በምሰጣቸው ያው መግለጫዎች ላይ ምናምን የሚመጡ ፊድባኮች ያለው አንዳንድ ያልፎ አልፎ ባለችን ጊዜ እንትንላለው እሱ እንደለመደው እንደዛ ቢተውን አይሻለውም እንደዚህ ምናምን ቀልደኞች አሉ እና ምንድነው መሰለ ያው እነሱን ቃለ ህይወት ያሰማልን አይባልም መቼም ያ ሃይማኖት አይወቀ ስለለን ግን አንድ ቃለ ተውኔት በጣም በሚያምር አንደበት ሲባል የነበረው ንንገረ የቴዎድሮስ ነውና የቴዎድሮስ ያጼ ቴዎድሮስ ባለቤት ለ ቴዎድሮስ ለካ ያልሆነ ነገር ተናግራለች እንግዲህ በዛ ገጸ ባህሪ ገብርኤል ያንን ሰምቶ ተቆጥቶ ጌታ እንዴት እንደዚህ ትናገራለች እንዴ ነውር አይደለም እንዴ ምናምን ሲባል ቴዎድሮስ አለው ተብሎ ያ ቃለ ተውኔት ያለው አንተ ምታውቀኝ ታጥቄ እሷ ምታውቀኝ ልብሴን አውልቄ ብሏል ምን ስዋጋም ያውቀኝም አለ ደሞ ስጨፍርም ያውቀኝ ካለ ይወቅ በሱ የሱ ነው እሱ እንጂ እኔ ደሞ ምሱን ነው የሚያውቀው ሌላ ምን ያውቃል ፎቃለው ጌትነት አይደለም ወይም ሲጠጣ ሰክሮ አይቻለሁ አይለኝ የሚለው እሱ ነው የተማርኩት ነው በጣም መኮራበት ሙያ ነው ተምረው አውቀው ነው ተሰጠው አለ ፕላስ ተምረው ስለሆነ እቆራለሁ እንዴት ወደ መከላከያ የህዝብ ግንኙነት መጣ በእውነቱ የኔ ፍላጎት ይሄ በተለየ ህግ ማስከበር ዘመቻው ሲኖር ሲመጣ ራሱ ለጄኔራል ብርሃኑ ተናግሬ ያለው ባክህ ወደ አሃዱ የሚባል ወደ ክፍላቀኝ ክፍለ ጦር ልምራ እኔ ወደ ስታፍ ባልሆነ መልኩ ነው የመጣውትና ላኩኝ ይያለው በቃ ጄኔራል ማህመድ ተሰማም የቅርብ አመራር ስለነበረ ለነሱ ሁሉ እናገራለሁ ምራብዝም ይያለው ጄኔራል መሰለ መሰረት ለነሱ ሁሉ ባካቹ አዱ ላይ ያዝነው ምለው እንደዚህ ያለ ነገር ሲያጋጥም ግን እነሱ ደግሞ ያው ተሰራለህም ይባለው አንዳንድ ጊዜ እሱ ነው ውትድርና ባይዘውይ ባላመንከውም ነገር ያገር ስለሆነ የታዘዝከውን ተተገብራለህ በቃ አለቀ ነገር ስለዚህ እንጂ ደስ ብሎ ምናምን አይደለም ጦር በቃ የምር ኮማንደር ሆኜ በሰራ ደስ ይለኛል መሳሪያ ይዘ ፎቶ ይታየኛል ግንባር ላይ ተነሳ ፎቶ ነው ወይስ አልገባኝም መቼም ያው የተውኔቱም ለምሳሌ እነተኛውም ስላለ ቀደምም ገዳይ ሲያረፋፍት ላይ እንዲሁ መሳሪያ ይዘ ስላየው ነው ይሄ ምንድነው የት ነው እና ነው በመጀመሪያ ያው የድርጅት ሰራዊት አልነበር እና የሄደን ጦር 5 ክፍለ ጦሮች ነበሩ አሰንገዴ ክፍለ ጦር ነበርኩ እኔ በመጀመሪያ ሰራዊት ስቀላቀል መትረጊስ ተኳሽ ነኝ የነበርኩኝ መትረጊስ ምድብ ነኝ የነበርኩኝ እዛ በኋላ ይሄንን በተለይ የሽግግር መንግስት በሚባልበት ዘመን ሰላም በማረጋጋት የተለያዩ ሁኔታዎች ያው የማጥራት ስራ ተሰራለ ብዙ ነገር የሰራ ነው ተካፈላለው ውጊያ ምን ጥያቄ አለ ይሄ ደግሞ ኃይል አመራር ሁኜ ነው የሰንገዴ ክፍለ ጦር ከቢድ
የሚባል ነበር በወቅቱ። የ14.5 የሚባል መሳሪያ ነው ቢቴን የሚባል አለ ዲሽቃ እሱን አማራ ነበር። እና ውጊያ የኢትዮ ኤርትራ ሁሉ በሻምበል አዛዥነት በኋላም በሻለቃ አመራርነት አጠናቀቀው። ከምንም በላይ በሰራዊት ሁለገቡኝ ለመስራት ሙከራ አድርጌያለሁ። ይሄን ምን በኔ ደረጃ እንጂ ከኔ በላይ ያሉት ማ ከኔ በላይ ናቸው? እስቲ ወደ ኋላ ደግሞ ስመለስ እዚህ ውስጥ አለ አሁን የትኛው ነው አንተ? የዚህ ታሪክ አለ። ይሄ በረኛው ቀኝ ላይ ያለሁት እኔ ነኝና በረኛው ነ በረኛው ቀኝ ላይ ያለሁት እኔ ነኝና ደብረ ብርሃን ነው ይሄ ስቴዲየም ባይዘውት እና እዚህ ላይ ምንድነው መሰለ ሰንገዴ ነው አሁን ይሄ ከደብረ ብርሃን ብርድ ልብስ ፋብሪካ የሚባል በጣም ጠንካራ ቲም ነበረ። አጣዬ አሁን ጉዳት ከደረሰባት ከተማ እሱ ተነስቼ ነው እንድጫወት ሞክራለሁ ኳስን በደንብ እና ትዝ ከመለኝ እዚ ግብ አስገባው እንዳጋጣሚ ዋንጫ ነው ግብ አስገብቼ ምን አለ መሰለ ዘልዬ ከህዝቡ መሃል ገባው። ያኔ ደግሞ ትንሽ አለማ ወደዳለ ወያኔ ምናምን ይያል እንዴ ጎል ካስገባው በኋላ መጫወት ጀመረ። ጎል አግብተ ህዝብ መሃል ገባ። አዎ እንደዛ ህዝቡ ደግሞ ተቃውሞ እንት ነው ከሚደግፈው ቡድን እኮ ነው ዘለየ ምገባ። አሁን ባይዘው መገርሰው እንደሚባል አለ አሰልጣኝ እዚ የኦሮሚያ ማረሚያ ወይ ምናምን ነው የሚያሰለጥን ወታደር የነበረ ነው በጣም ታዋቂ ነው አትሌት ነው መረብ ኳስም ሲጫወት ጥሩስ ማሽ ከመተው አጠቃራኒ ነው ዘለየ ለማብሸቅ ነው። አዎ እና እንደዛ ትንሽ ሞገደኝነት አለ። ይሄ ስለዚህ ፎቶ ንገረኝ። አዎ ይሄ ምንድነው ሲሸለም አልነበርኩም በጣም የሚገርመው ነገር ሲሸለም ሻወር ልወስድ ወይ ምናምን ወጥቼ ሽልማቱ ተዘጋ አቤት ውስጥ እኮ ነው የሰጠኝ። አንተ ለመታጠብ ሲብልክበት ወቅት ሽልማቱ አለ ሽልማቱ አምልጦኛል በቃ ስለዚህ ለፎቶ ስለሚፈልግ አዎ ለፎቶ እናና ቤት ይሄ በጣም ወድጄዋለሁ። ስለዚህ ነፍስህ አሁን በጣም ይገርም በወጣትነት በተለይ ኳስም ተወዳለ ውትድርናውም ላይ ከዛ ደግሞ አሁን ኪነ ጥበቡ ላይ ይሄ የብዙ ወጣቶች ፍላጎት ይመስለኛል። አሁንስ እንዴት ነው ለጤና መጫወቱ ነገር አለ ወይንስ እዛው በቃ? አዎ አይ ስፖርት ሰራለሁ ሁሌም ማለት ነው ከስፖርት አይለይም ወታደር ግን እንደ በፊቱ ተወዳዳሪ ለመሆን እድሜም አለ አሁን እንደ ቤቢ ፌስ ሁኝ ነው እንጂ ቆጥሯል ብዙ ነገር ሄዷል ማይሌጅ ሄዷል። አዎ ሄዷል። አዎ እንደ እግዚአብሔር አቆጣጠር በተለይ ሄዷል። እንደ ሰው ከሆነ አዎ እንደ ሰው ከሆነ እንደው ትንሽ ይያል ለተነ ተቆጣጠር አለ ማለት አዎ አለ አለ እግዚአብሔር አለ እሱ አይደበቅም። አዎ ያኛው የማይደበቀው እውነት ነው። እና አሁን ያው ሰራለው ስፖርት እንደማንኛውም ወታደር እንጂ ኳስ አትጫወትም። አዎ ጊዜውም የለም። ጦር ውስጥ ያለ ነውጠኛ ከመሆን የተነሳ ታስረውሉ ነበር ወነቱ ሸጥ ቆይ ኳስ። አዎ የሆነ አለ ስራት ኢትዮ ኤርትራ ውጊያ ሲመጣ ነው የተፈተውት እንጂ እዚህ ኮንቴነር ታስረው ነበር። ይሄ ፎቶ ምናልባት ከዚህ በፊት የነበረ እሺ ይሄ ፎቶ ታስረ በረ ዋሽንግተን ላይ ዛሃል ይያዩ ወነት ነው ዋሽንግተን ምንድነው ባይዘው ወይ ምንድነው መሰለ በልጅነት ክራር እንደኔ የሚመታ ሁሉ ያለ አይመስለውም የኛ አካባቢ ሰው ግን በድምጽ የሸፍነዋል ያው ስመታ እንጂ በትክክል አልመታም እኮ ዋሽንግተን ሲሆን ግን አፌ ስለሚያዝ ተሎ ለመድኩ ዋሽንግተን። አዎ ነው ዋሽንግተን ለፋለው ኬዝ በጣም ከባድ ነው። የራስም ያው ሞገደኝነት አለ። አሁን በአርቱ ስንማር መቸት የሚባል አለ አይደል መቸትና በምን ሁኔታ እኔ ያኔ አይገባኝም በቃ ድርጉስ ስላለው በማያገባኝ ነው ይሄ በቃ ጊዜና አጋጣሚ አዎ አልጠብቅም በቃ ትክክል ያልመሰለኝ ነገር እናገራለሁ። በሱ ጥሩ ያልሆነ ነገር ነበር። እኔ በጣም በዚህ ኮንቴነር ስራት ማስተዋውሶ እናቴ መጣ ልትጠይቅ በፊት እዛ ህዝብም ስራ ስሰራ 82 ምናምን 83ም ይሄንን ሀገር ተቆጣጥረናል ምናምን ነበር ምን ገመር ታጥቃለች እኔ እዚህ ታስሬ እና በፊት ሀገር ነበር ተቆጣጥረን የምትሉት አሁን ሀገሩ ሲያልቅ ብለው አንተን ተቆጣጥረዋል እሳቸው ባለቀኔ ናቸው። አዎ ቃለኛ እንትን አንዴ ምርጫ ምረጭ አሏት እና ለካክላሽን ይዞ ነው ካርዳው ተተሻላ እንጂ እኔ የእንጀራ አባቴ ደግሞ ደባርቄ ከበደ ጋይንት በጣም ይታወቃል መምር ነው ረሰ መምር በጣምና እሱ የሰፋ ባል ስለነበረ መደብ ጀርባሽ ይታወቃል አውጥተሻል ወይ ካርድ ምናምን አሏት
ጀርባ ይላጥ የኔ ልጅ መርፍ ከታንክ ያገላብጣል በሰባራ ክላሽ ያስፈራራኛል አለች። ወጣለኝ እሱ ያዘውን ባየህ ነው። አዎ ተናጋሪ ናቸው። አዎ በጣም በጣም ያ ሬዲዮኑ ምንድነው? እሷን እንደ አዳምጠ ዛቸው ኮንቲነሩ አይወጣውባትም የራሴ ጥረት ነው። ጦራይሎች ተከማለው አልኩኝ። በቃ አይ ጭንቀት አለኝ አዛ ኮንቲነር ጭንቀት ለማውጣት እተከማለው አልኩና ሄድኩኝ ታጅቤ። ትንሽ ጭንቀላታ ያለኝ ምናምን አልኩና እሱ ግን ምእመም የለብኝም እዛ እንድ ጭንቀት እንድወጣ ነው መፈልገው አልኩት። እዛ ቁጭ አደርጋል ሌላ በሽተኛ ነው የሚመረምረው እሱ እኔን ቁጭ አደርጋል ሚሪንዳ ምናምን ዳቦም ካለ ይመጣልኝ አለዘው እሱን እንትንና መተንፈስ ነው። እዛ ጥበቀው መሳሪያ በር ላይ ጥሎ ስለሆነ የሚገባው ጦራይሎች እኔ ለክ እሱ ሲሰለቸው ጠባቂው ሲወጣ ሊሄድ በቃ ዶክተር አልኩና እሺ ምናምን በቃ ሳምንት ተመለስ ምናምን ተነስቼ ጥበቀውን ጥየው ሄድኩኝ በግሬ። ከጦራይሎች አራተኛ ነው የታሰርኩት ኮንቲነር ላይ። እሺ እዛ ሲሄድ ጥበቀውን ጥየው ነው አመለጠኝ ብሎ እሱ እጁን ሰጠ ጌትነት አመለጠኛል በቃ ምናምን ብሎ የጥለው መጣ አሉኝ። እኔ እንጃ ሰወጣጣውት እዛ በቃ እዛ ይሄንን በወቅቱ አመራሮች 20ኛ አመራሮች ስለነበሩ ተሰማ ይሄ ትንፋሽ አገኘው ማለት ነው ወደዚህ አውጥት በቃ ተወጣባለ። በኋላ ናዝሬት ተመለስኩኝ ኃይል አመራር ሁኜ 3 ወር እንደቆየው ነው የኢትዮ ኤርትራ ውጊያ ሲነሳ የት እንደምሄድ እንኳን አላውቀውም። ሽሬ ሻምበላ አዛዥኝ ሲሄድ ውጊያ መነሳቱን ራሱ ያወቀና እዛ አዳ ሀገር የሚባል ቦታ ምሽግ ቆፍረን ነው የጦርነት እንዳለ የቀድሞ ጠቅላይ ሚኒስትር ያው እንደዚህ እንደዚህ ተባለ። ከዛ ጦርነቱ ገባሽ ማለት ነው? አንድም ሰው ገለጸል እንደዛ። እንደው የጦርነት ነገር ከተነሳ እንደውም አንድ ፎቶ ያየው ነበር ሱዳን አካባቢ አሁን ሰሞኑን የሚታይ ነገር አለና ያው የመከላከያ የህዝብ ግንኙነት ነህና አንዳንዶች ሲጨነቁ እኔን ጨምሮ ይታያል። እውነት ሱዳን ጨክና ከኢትዮጵያ ጋር ጦርነት ትገጥማለች የሚባለው ለምሳሌ ኢትዮጵያና ሱዳን ጦርነት ላይ ናቸው የሚባለው ነገር እውነት ነው? ጦርነት ላይ አይደሉም። ምንም ጥያቄ በለለው ነገር ጦርነት ላይ አይደለም። ግን ምንድነው መሰለ ሱዳን አገር የሆነው አይደለም ውስጣዊ አንድነት ካላለ ማንንም ሊደፍር ይችላል። ይሄንን ነው የኢትዮጵያ ህዝብ ማወቅ ያለበት የሚመስለኝ። ውስጣዊ አንድነት ከተነከረ ደግሞ ማንን እንደምንመለስ ይታወቃል። ምንም ጥያቄ በለለው ነገር ማለት ነው። ሱዳንም ያልሞከረበት ኮ ጊዜ የለም። ኢትዮጵያም በወረራ ብዙ መንግስታት ሞክረዋል። ግን የምናሸንፈው አንድ ስንሆን አንድነታችን ካላለ ተዳክሟል ከተባለ ማንንም ሊያጠቃ ይችላል። ይሄ ደግሞ የኢትዮጵያ መንግስት ያው በሰላም እንደሚፈታ ስላመነ ካልሆነ በስተቀር የኢትዮጵያ መከላከያ ሰራዊት እኮ ያንድ አፍሪካ ሀገር አለኝ የሚለውን የሰራዊት መጣን ሰላም ለማስከበር ለዓለም ሰላም አሰማርቷል። በዓለም ሰላም ማሰማራት ላይ ኢትዮጵያ አንደኛ ናት። ያ ቁጥር ቀላል ቁጥር አይደለምና ልግጠን ብትል ታደርገዋለህ። እንደወታደር ግን ደግሞ ፖለቲካው ዲፕሎማሲው ምኑ ስላለ እሱ ማለቅ አለበት ነው እንጂ ግጠመ ተባለ መግጠም እኮ በቃ ይሄ እዚህ ጋር ችግር አለ ከተባለ በተጠቀቀ ነው ምን አጋለው ዛው ግጠመ መስለኝ እንዳልሰ። ወደ ግልዮት ደግሞ ኮሎኔል እስኪ ልምጣና ባለትዳር ነው? አዎ እያየው ነበር ባለቤት እውነት ነው። እስኪ ስለ ባለቤት ንገረኝ እንዴት ተዋወቃችሁ? የኪነ ጠብ ባለሙያ ነች ወይ ወይስ ትድር ነው አይደለሽ? ከሁለቱ እሷ ሲቪል ናት። በጣም የሚገርም ነገር እኔ ካለ ባህሪ ማለት ነው እንደው ቀኑ ሙሉ ስዋጋ ቡል ይሻለኛል ሴት እንደዚህ ጠይቆ ላግባሽ እንደዚህ ምናምን በጣም ከባድ ነው። እንዱቃው እንዱቃውነት ይሻላል። አዎ እሱ ይሻላል በቃና እንደው መድረክ ላይ ከኔ ጋር ርቀታችን እኔ ደግሞ ያኛውን ግንባር ከመታሳየኝ የሴቶቹን ግንባር በተሳየኝ የሴት ልጅ ግን ይሻለኛል ነው የምለው። ይሉ የናቶ ልጅ እንጉሩ አዎ እኔ ትንሽ እኔ በጣም ትልቅ ከሆንኩ በኋላ ነው ሂጄ ቤተሰብ አጋቡኝ አልኩኝ። ወድጃታለሁ። አዎ አዎ አዩ በቃ አዩዋት እሷን እንደውም እኮ አባቴ ሙቶ ነው እዛ እንደዚህ ስታ አዩዋት እቺ ልጅ በቃ አዎ ለቁሶ አባቴ ሙቶ ራሱ ለቁሶ ሲ ተስፌ ገብራና የብጻት ባለቤት እንደውም ስካውን ድረስ እነ ሳሙኤል የሚቀልዱት በዚህ ነው።
አባቴ ሳርፍ አይቀርም መሰል እስኪ ልሂድ ምናም እንዴ ቀለዳን እንዴ ጌትነት ምናም ምናም አለ ተስፈሽ ራስ ባይዘው አውስትራሊያ ከመሄዱ በፊት ከኔ መጥቶ አርፏል ባህር ዳር ጋብዦ ነው ያሸኛኝ ተስፈይ በቃ አንደኛ ቁጣዋ ነው በጣም የሚገርም ስለሆነ እና አሁን ለቅሶ ላይ አንተ ሰዎች ያጽናኑ ስለባጣቱ አንተ ግን መታየው ሌላ ነው አጋጣሚው ቤተሰብ የምትገናኝበት ወይ እንደዚህ አይነት ስለሆነ አልቀበርኩም አልደረስኩም ውትድርና እኮ መሞት ምናምን አይደለም እሱማ በቃ ለኢትዮጵያ መሞት እኮ ክብር እኮ ነው እሱ የታገኘዋል በቃ እንደ ባውን በኮሮና ዘመን ያ ሁሉ ምርጥ ምርጥ የሚታወቅ ኢትዮጵያ ሁሉ እኮ ያለቀ ነው ዓለምም እሱን ያስተናገደ ለኢትዮጵያ ብለታግለ ለኢትዮጵያ መሞት በጣም ትልቅ ክብር ነው ግን እሱ እስክትሞት ያለው ዳ ነው ውትድርና ዋጋ ያለው ነው ለኔ ማለት ነው መሞት በቃ ተፈጥረናል አይቀርም እስክትሞት ያለው ዳ ግን በጣም ከባድ ነው ለምሳሌ አባት ታሞ ምትወደው አባተ ማስተማም ካልቻልክ መቅበር ካልቻልክ ከባዱ እሱ ላይ ነው ይሄ ማንንም የኢትዮጵያ መከላከያ ሰራዊት እንደዚህ አይነት ነገር ነውና በተለይ በግዳጅ ይሄንን ሁሉ ነው ለሀገርህ የምትከፍለው መስዋዕትነት አባተ ታሟል ተምታል ማስተማም አትችልም አትችልም በቃ አንዴ እንደሱ መቅበርም ላትችል በቃ ላትችል ትችላለህ እሱ ላይ ግን ለምን ይሄንን አልሆነም ስትል ኢትዮጵያ መጣል ቁጭ ትላለች ይገባታል በቃ ይገባታል ምን ጠያቂያል ስለዚህ አንተ ግዳጅ ላይ ይያለህ አባትህ አረፈ በቃ እናቴን ነው መቅበር የቻልኩ እንጂ አባቴን አልደረስኩም ስለዚህ አንተ ባልደረስክበት ለቅሶ ላይ ስትሄድ ያውኗን ባለቤቴን ባለቤቴን አየው ልጅ ናት በጣም ቁመቷ ረዘም ብሎ ነው እንጂ በጣም ልጅ ናት እንደውም አንዳንዶች ይቀልዱብኛል ለዛ ልጅ ናት ግን አሁን እኩል አደረኳት ሶስት ወለደችና በቃ አዎ ሰብለ ወንጌል ነው የምትባለው በጣም በጣም በቤቴ በጣም ደስተኛ ነኝ ለኔ ብላ ይሄ አገራይ ለውጥ እንደመጣ አሁን እንኳን እዚህ አልቀመጥም ላኩኝ ግንባር ነው ያልኩት አሁንም ያሞገደኝነት አለ ተፈቀደልኝ ምራብዝ ኢንዶክትሪኔሽን ሐላፊ ሁኜ ተመደፍኩ እና ይሄ ቤኒሻንጉል ወለጋ እንዲሁም ደቡብ ቤንችማጅ የሚባል ኮማንድ ፖስት በሚቋቋምበት ያው ሁሉ ግርግር በዛ ነው ስሰራ የነበረ አንድ ሁለት አመት እዛ ሰራው በኋላ ደግሞ ወደዚህ ሽፍት አደረኩ ማለት ነው ተጠራው ደግሞ እንደገና ወደዚህ እና በትዳሬም በጣም ደስተኛ ነኝ የመጀመሪያ ልጅ የተመስገንጀትነት የ9 አመት ልጅ ቃል በገባው መሰረት የተባለው እንደገና መማር አምልጦኝ ስለነበረ እንደው ሴት ስትወለድ የረጅም ጊዜ ደግሞ ሴት በወልድ ብዬ ማስበው ፊደል ነበር ፊደል ባለመቁጠሪ መጀመሪያ ተበሳጨች ስለነበር ፊደል ጌትነት በፊት አዎ ስለዚህ ፊደል ጌትነት አልባት ሁለተኛው ይሄኛው ሶስተኛው ሲመጣ ልክ ቴዎድሮስ አጼ ቴዎድሮስ በተወለደበት ጥር 6 ተወለደ እንዳጋጣሚ ሆኖ ለኔም ሶስተኛ ልጅ ነው ሳልሳዊ ቴዎድሮስ ያልኩት አሁን ለምሳሌ ባለፈው ደስ የሚለኝ ነገር ነው እንደው ዲጂታል ጊና ነው የታቀነቀነው ገበሬ ነው ታሪኩ በጎል ለጎን ደግሞ አቀንቃይ ነው አንተ የመከላከያ ህዝብ ግንኙነት ነህ ወታደር ነህ ጎል ለጎን ደግሞ የኪነጥበብ ባለሙያ ነህ ስለዚህ ይቻገር ከእያንዳንዱ ሰው አንድ ነገር ብቻ አይደለም የምትፈልገው ማለት ነው እና ነው ሰፈ ምን አለ መሰለ ውትድርና አሁን ለምሳሌ አርቱን ስንማር የኪነጥበብ መናሃሪያ ነው ያወዛግባል ቲያትር ነው የሚላለ ፊልም ነው የሚላለ የኪነጥበብ መናሃሪያ የሚባለው እሱ ነው ይላል የሙያዎች መናሃሪያ ደግሞ ውትድርና ነው እንዴት በጣም አሪፍ ነው አንደኛው ነገር ውትድርና ውስጥ የኪነጥበብ ባለሙያዎች አሉ በቃ በጣም በጣም የሚገራርም ማለት የመከላከያ ማርሽ ባንድ አስበው ኦርኬስትራው አሁንም እየተደራጀ ነው ትምህርት ክፍሉ በጣም በጣም የሚገርም ትምህርት ክፍል ያለው ነው እና ቲያትር ክፍልም የነበረው ነው አሁንም ያለ በእዞች ሁሉ የኪነጥበብ ሙያተኛ ጋዜጠኛ አለ ስፖርተኛ አለ አገርን ወክሎ በአለም አደባባይ የሚቀርብ የመከላከያ በአትሌቲክስም በምን እዛ ባሻገር መሐንዲሱ አለ ፓይለቱ አለ የህግ ባለሙያው አለ የፋይናንስ ባለሙያው አለ ምንድነው የለለው በቃ ምንድነው የለለው መከላከያ ውስጥ ምንም የለለ ፓይለት ነው የምትለው ግራውንድ ቴክኒሻል ነው ጠገናው ነው ሹፌሩ ነው ምንም የለለ ሙያ የለም ውትድርና ውስጥ ስለዚህ አይደንቅም ማለት ነው አንዱ የጥበብን ባይዘው ለሁሉም ነው የተሰጠው ምን ይባላል እንደውም እኛ ስንማር እንደ ልጅ ሁኑ እመኑ አይደለም ይባለው ልጆች ቀጣሉን እንጀራ አፈሩን በጥብጠው ወጥ ካደረጉ ያምናሉ ነው ስለዚህ ለሁላችን ተሰጥቶ ነበር ያ ተሰጥቶ አንዱ ያሳድገዋል አንዱ ደግሞ ያው ያጨበጨበ ቲፎዚ ነው ስለዚህ ዋው ይሄ እንዴት ነው አሁን ኮሎኔል ጌትነት ነው
አዎ ህልም አለ እስከየት ይሄንን በብዛት ከኔ ጋራ ያሉት ያውቃሉ። አሁንም ድጋሜ ነው ምነግር ጀነራል ብርሃኑ ያው እንግዲህ ታላቅ አመራራችን እሱ ስለሆነ እሱ ነው ደጋግሜ የማነሳው የእዛዛጅ በነበረበት ጊዜ የሆነ ኢንፎርሜሽን ሰምቷል ዴዴሳ ያለው አምስተኛ ሜካናይዝድ ወደፊት እኔ መድረክስ መራቆ ነው ስንጮለጨል ወደፊት መሆን የዛኔ ገና እኮ እንትን ማንጎስር የርቀት ትምርት እየተማርኩ ነው እሺ አስበው እኔ መሆን የምፈልገው ወደፊት አርቲስት ዶክተር ጀነራል ጌትነት መባል ነው መፈልግ አልኩ አራ አንዱን ስጠንባክ አላንደ እንደዚህ ሰብስብ ይወስጆ ማለት ነው በኋላ ፕሪፓራቶሪ 2 አመት ባህር ዳር ተምሬ ዩኒፎርም አሰፍቼ እንደ ልጆች ማለት ነው 11 እና 12 እንጨርሽ ዩኒቨርሲቲ መግቢያ ሲመጣ ማረጌ ለተናርኮ ኔሬል ሆኗል ያኔ አሁንና እና ነገራቸው ተባልኩኝ ምራብስ አሁን ማጨብጨብ ነው አይሆንም አይልም ሰው አሳይታል አይሆንም ያንደስውናል ያ የወጣትነት ህልም አሁንም አለ ጀነራል ዶክተር አርቲስት በቃ ጌትነት አዎ እስኪ ዩኒክ የሆነ ነገር እንሞክርና በጣም ይሆነ እንደምን ያጣራሩን በጣም ጀነራል ዶክተር አርቲስት ጌትነት አዎ አትሊስት አልሆንም ከማል ቢያንስ አትሊስት የለበትም ዋ በጣም ደስ ይላል ምንድነው ብዙዎች ይነቃቃሉ በያስባል እንደዚህ አይነት አሁን አንተ ዛጋ ቆም ትልልቅ መግለጫዎችን ስትሰጥ ይሄኛው ማንነትን ሁሉም ሰው ያቃል ማለት አይደለም ግን ለማያቅ ሰው ከምንም ተነስተው አንድ ሰው የት መድረስ ይችላል ትልቅ ልብ ነው ያለ እና እነቱን ለመናገር በሚቀጥለው እንግዳ የሰጠሁን በሶስቱ ማዕረግ እንደሚሆን ተስፋለኝ ያው ፈጣሪ ጋራ የኔም ጥረት ይታከላል እንዴ ለመላው ያው ህዝብ ግንኙነትም ስለሆንክ ነው ለመላው ኢትዮጵያን ምን ማለት ፈልጋለህ ኮሎኔል ያው የኢትዮጵያ ህዝብ ትልቅ ህዝብ ነው ምክር የሚያሸው አይደለም እንደው መልእክት ስለማስተላለፍ ያክል ነው አሁን ምልክቱ ኢትዮጵያን የመዳፈር ነገር በጣም ያንጃበበ ነው ምን መከተ ደግሞ አንድ ስንሆን ነው በቃ አንድ የመሆን ነገር እኔ ማንንም አገሪቱን ይምራ ህዝብ የመረጠው ማንንም ይምራ ግን አንድ ነው ፕላስ ምንጠለውን ብቻ ሳይሆን ምንወደውን እስኪ እንወቅ ነው በቃ የምትቃወመው ብቻ ይሁን የምትደግፈውስ ማን ነው ይሄ መታወቅ እኮ አለበት እንዴ ዝም ብሎ ከሆነ በጣም አስቸጋሪ ነው ስለዚህ እንደነዚህ ስሜታዊ ሳንሆን በእውቀት ላይ ተመስርተን እቺን ሀገር በእኛ ጊዜ እንድትሻገር የማድረግ የዜግነት ግዴታ አለብን ለኢትዮጵያ መሞት በጣም ክብር ነው ወደ መከላከያ ደግሞ መግባት ያለበት ሁሉም የሞያ ዘርፍ የሚያስተናግድ ስለሆነ መግባት አለበት በቃ አለበለዚያ መከላከያ በዚህ አልገባም እኮ በዛ አልገባም እኮ ምናምን ዋጋ የለውም ፌስቡክ ላይ ወታደር ከመሆን ወታደርና ምስጥ ስለዚህ እንዴት ነው አሁን በዚህ ድሜ እኔ ሆናለሁ አንዴ በቃ አንተ ያስተናግድክ እኮ ወታደር እኮ ነው ሌላ አንተ ደግሞ ወታደሮቹን እየመጣ ሆናለሁ ጠይቃቸው ነው ሆናለሁ እንዴ ለስንብት ግን አሁን እስራኤል ብሔራዊ ውትድርናል ሚስ እስራኤልን ባንድ ወቅት ቃለ መጠይቅ ሳረግላት ብሔራዊ ውትድርና አለብኝ እና እንግዲህ የእስራኤል ቆንጆ ተብላ ውትድርና ውስጥ ማለፍ አለባት ነው እንዴ አይነት ስሜቶች አንዳንዶች ባለፈው ተሞክሮ ጥሩ ነገር ስላልሆነ አሁን ብሔራዊ ውትድርና ሲባል እናቶች ልጆቻቸውን እንደብቁበት እና በጣም ደስ የማይል ነገር ነበር አሁን ደግሞ ባለፈውም ደግሞ ዶክተር በድሉ ዚዙ አንተ ተቀመጥክበት ጋር ተቀምጦ በቃ ዲሲፕሊኑ ሞራሉ ምናምን ይወደቀው እኮ ብሔራዊ ውትድርና ስለሌለ ነው የሚላስተያየ ሰጠ አንቴቱ ጋር እኔ መሆን አለበት ነው የምለው ያው እንደ ግል ነው አሁን እንደ ጌትነት ስለሆነ ትልልቁ አመራር ምሁራኑ ተሰብስቦ ምን ይወስን እሱ የነሱ አጀንዳ እኔ ግን ያስፈልጋል በቃ ወጣቱ ወራራ ይመጣል እንደዚህ ይባላል ምናምን ህስጋት ብቻ አይደለም ዲሲፕሊን ነው አመድ አገርን ከመውደድ ጋራ ታይዞ ይሄ በብሔር የፖለቲካ ቅርጫት ውስጥ የምናምን ሀመግባት ኢትዮጵያ የምትባለው ስትኖር ነው ያሚኖረው የሚለውን ዲሲፕሊን ለማስያዝ ጤና ለመሆን እንደው ሸፕን ሸንቀጣ አድርጉ አሁን ለወላጅህም እንድትታዘዝ ለተላላቆች እንድትታዘዝ እንድታከብርም ጭምር ውትድርና በጣም በጣም ወሳኝ ነው የምር ውትድርና ማለት ነው የምር ወታደር ሆነ ሸፕ ሆነ ማውጣት በጣም ተገቢ ነው ለዘላቂ ህይወትም ይጠቅማል እና እኔ ደግፋለሁ ይሄን
ያው እንግዲህ በሚቀጥለው ስንገናኝ ዶክተር አርቲስት ጀነራል ጌትነት ነው ላሁኑ ግን ኮሎኔል ጌትነት እናመስግኑልኝ ባካችሁ እንግዲህ ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱባል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ ኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ